ከተለው በንባብ አሰማለሁ። ኢሃዲግ ከዛሬ 18 ዓመት በፊት ህዝባዊ ወያኔ ሀርነት ትግራይ ሆኖ ለነጻነት ሲታገል በነበረበት ወቅት በ1977 ዓመተ ምህረት በመላው ሀገራችን ድርቅ ነክሶ ህዝባችን በረሃብ አለንጋ ሲገረፍ ለእርዳታ የመጣውን የህዝብ ስንዴ ለመሳሪያ መግዣ አውሎት እንደነበር በተለያዩ የዜና ማሰራጫ ቢቀርብም ምላሽ እንደተሰጠበት ሰምተናል። ነገር ግን ይህንን ወንዝ ምን ያጮኋል ቢሉ ውስጡ ያለ ድንጋይ እንደሚባለው ክቡር ጠቅላይ ሚኒስትር ከዛሬ 24 ዓመት በፊት የነበረውን ሀቅ ባጭሩ ቢያስረዱን አመሰግናለሁ። ክቡር ጠቅላይ ሚኒስትር፣ የተከበሩ አቶ አሊ እንዳሉት ጉዳዩ ተነስቶ ማብራሪያ ተሰጥቶበታል። በተለያዩ አካላት በተለይም እርዳታውን ሲሰጡ በነበሩት አካላት ማብራሪያ ተሰጥቶበታል እና በተሰጠው ማብራሪያ ላይ ብዙም ጨምረው ነገር የለኝም። አንድ ሁለት ነጥቦችን ብቻ ለማከል ነው ማስበው። አንደኛ ሰባ ሰባት ላይ ህወሓት በሚቆጣጠረው አካባቢ ይህ ነው የሚባል የስንዴ እርዳታ አልነበረም። የስንዴ እርዳታ መምጣት የጀመረው ከሰባ ሰባት በኋላ ነው። ሰባ ሰባት ላይ ግን ይሄ ነው የሚባል እርዳታ አልነበረም። ስለሆነም ኢህአዴግ በሚቆጣጠረው አካባቢ የነበረው ህዝብ ሁለት አማራጮች ብቻ ነበሩት። አንደኛ የተሻለ እህል እርዳታ ወደ ነበረበት ደርግ ወደሚቆጣጠራቸው ከተሞች መሄድ ነው። ሁለተኛው ህወሓት ራሱ ባደራጀው አኳኋን ወደ ሱዳን መሰደድ ነው። ታሪካዊነቱን ለማዳመጥ ስለ ኢሳያስ አፈወርቂና ስለ ጠቅላይ ሚኒስትር መለስ ዜናዊ የነበረውን እስከ መጨረሻ እናዳምጠው። አድማጮች፣ እስከ መጨረሻ የተወሰኑ ዜጎች ወደ ከተሞች ገቡ። ከተሞች ገብተው ምን እንዳጋጠማቸው ሁላችንም የምናውቀው ነው። ኮረም ላይ የነበረው ሁኔታ ምን ይመስል እንደነበረ ሁላችንም እናውቃለን። መቀሌ ላይ የነበረው ሁኔታ ምን ይመስል እንደነበረ ሁላችንም እናውቃለን። ከዚህ አካባቢ ተነስተው ወደ ሰፈራ የተላኩ ዜጎች ምን አይነት እድል እንዳጋጠማቸው ሁላችንም እናውቃለን። ሁለተኛው አማራጭ ህወሓት ራሱ እህል በነጻ ግዛቱ ሊያቀርብ ስላልቻለ የነበረው አማራጭ በእግር መጓዝ የሚችለውን ዜጋ በሙሉ አደራጅቶ በእግሩ ተጉዞ ወደ ሱዳን ሄዶ ሱዳን ሬፊጂ ካምፕ ገብቶ እህል እንዲያገኝ ማድረግ ነው። በእግር ከኢህአዴግ ነጻ ግዛት ጫፍ ጀምሮ ከህወሓት ነጻ ግዛት ጫፍ ጀምሮ ሱዳን ለመድረስ ያውም በተራ በእግር ምን ያህል ጊዜ እንደሚወስድ መገመት ይቻላል። በዚያ አኳኋን በመቶ ሺህ የሚቆጠር ህዝብ ለሳምንታት በእግሩ ተጉዞ ወደ ሱዳን በሚጎርፍበት ወቅት ሁለት ችግሮች አጋጠሙት። አንደኛው ችግር አጠር ያለ መንገድ ነበር በኤርትራ በኩል። ያ መንገድ ሻቢያ በወቅቱ ከህወሓት ጋር በነበረው ፖለቲካ ልዩነት ምክንያት ዘግቶት ነበር። በድርቅ ዘመን ሰው ተርቦ በረሃብ በሚያልቅበት ወቅት ሻቢያ በሚቆጣጠረው የኤርትራ አካባቢ በአጭሩ ወደ ሱዳን መግባት ሲቻል ያ ስለተዘጋብን፣ ያ በር ስለተዘጋ በዛ በኩል ማለፍ አልተቻለም። እንግዲህ አዳመጡት አድማጮቼ፣ ኢሳያስ አፈወርቂ ከመቼ ጀምሮ ከተፈጠረ ጀምሮ የትግራይ ዋና ጠላት እንደሆነ የሚያሳያችሁ ነው። የተራበ ህዝብ በመሬት ኤርትራ መሬት ያውም ያኔ የኢትዮጵያ አካል ነው እኔ በምቆጣጠረው አታልፉም ብሎ ከልክሎ ነበር። እናዳምጠው፣ በጣም ታሪካዊ ነው። ታሪኩን በደንብ መስማት አለባችሁ እስከ መጨረሻ። 10-11 ደቂቃ ነች፣ ከዛ በላይ አንሄድም። ከእኛ ጋር ቆዩ እስከ መጨረሻ ድረስ። አማራጭ መንገድ በወልቃይት በኩል ነው የተቀየሰው። ሁለተኛው ችግር
ይሄን ስደተኛ እየተከታተለ ደርግ በአውሮፕላን ይጨፈጭፈው ነበር። ስለዚህ ቀን መጓዝ አይቻል አውሮፕላኖቹ ስላሉ ሌሊት ሌሊት እንዲጓዝ ነበር የተደረገው። በዚሁ መልኩ ብዙ ጉዳት ሳይደርስ ሱዳን ድንበር ላይ ከተደረሰ በኋላ ሱዳን ድንበር ላይ ደርሰናል ከእንግዲህ አውሮፕላኖች የደርግ አይመጡም ተብሎ በቀን ጉዞ ተጀመረ። እንዳጋጣሚ ሆነ አውሮፕላኖቹ መጡ። እነዚህ አውሮፕላኖች መጥተው ተሰዶ ምግብ ለመብላት ወደ ሱዳን የሄደውን ለመግባት የተቃረበውን ህዝብ ጨፈጨፉት። በርካታ ሰው ሞተ። ከዛ ቀጥሎ በሱዳንም ውስጥ ቢሆን ድንበሩ አካባቢ ሌሊት ሌሊት ብቻ እንዲጓዙ ተደርጎ የሬፊጂ ካምፕ ውስጥ ገቡ። ይህ የሆነው ኢህአዴግ ምንዋት በሚቆጣጠረው ነጻ ግዛት ውስጥ እህል ለመስጠት የሚያስችለው ዝግጅት አልነበረው። 77 ላይ እህሉን ከሱዳን ሊያንቀሳቅስ የሚችል መኪና አልነበረ፣ የስርጭት ስርዓት አልነበረ፣ ይህ ነው የሚባል የእርዳታ መዋቅር አልነበረም 77 ላይ። ከዛ በኋላ ከ77 በኋላ እስከ 83 ባለው ጊዜ በጣም ጠንካራ የእርዳታ መዋቅር ተፈጥሯል። 77 ላይ ግን ምንም ይህ ነው የሚባል ዝግጅት አልነበረም። ይህ በሚሆንበት ወቅት ነጻ ግዛት የምንለው በሙሉ ባዶ ሆነ። ሰው የለውም። ባለቤት የሌለው ውሻ ብቻ ነው የምታገኝ፣ ወይ መነቃነቅ ያቃተው ሽማግሌ ብቻ ነው የምታገኝ። እንደሚታወቀው ሁሉ ሽምቅ ተዋጊ በህዝብ ውስጥ ነው የሚኖር። ህዝቡ ከሌለ ሽምቅ ተዋጊም የለም። ስለዚህ ነጻ ግዛታችን ደርግ የሚልካቸው ማንም ሀይባይ ስላጡ ተበጠበጠ። ከአንድ ቀበሌ ወደ ሌላ ቀበሌ ተማምነን መጓዝ አልቻለም። የነጻ ግዛታችን ከህዝብ ባዶ መሆን ምን አይነት ጥፋት እንደሆነ በተግባር አየ ነው። ክረምት ላይ 77 ክረምት ላይ ክረምት ሊገባ ሲል አብዛኛው ህዝባችን በስደት ሄዷልና ክረምት ላይ ህብረተሰቡን ወደ አገሩ ለመመለስ ጥረት አደረግን። ከመግባቱ በፊት ሱዳን ያለው አብዛኛው ወደ 200 300 ኪሎ ሜትር ገባ ብሎ ጀበልፋው በሚባል አካባቢ ላይ ነበር። መስራት የሚችለው ህዝብ፣ ጉልበት ያለው ህዝብ ክረምት ከመግባቱ በፊት ወደ አገሩ እንዲመለስ ማሳው ጦሙ እንዳያድር ዘርቶ እንዲከርም ለማድረግ ጥረት አደረግን። ጥረት በምናደርግበት ወቅት እየቀለዋቸው የነበሩ መንግስታዊ ያልሆኑ ድርጅቶች አይሆንም አሉ። ተመልሳቸው ወደ ጦርነት ቦታ ልትወስዱት ነው ወይ ህዝብ? አይሆንም አናግዛቸውም አሉ። ሌላው ቀርቶ ከጀበልፋው ወደ ድንበሩ በመኪና አናጓጉዝላቸውም ስንቅም አንሰጣቸውም አሉት። ድርጅቱ በህብረተሰቡ ውስጥ በነበረው ተሰሚነት ምክንያት ግን ጉልበት ያለው ሰው በሙሉ ነቅሎ ተነሳ። በእግራችን በሱዳንም ቢሆን 300 ኪሎ ሜትር በእግራችን እንጓዛለን፣ መሬታችን ጦሙን አድሮ አይከርምም ብለው በእግራቸው ጉዞ ጀመሩ። ስንቅ ሳይ እንግዲህ ቢራቡ ኑሮ ትግራይ ብንሄድ ያስርበናል፣ ይሄ ድርጅት ያጠፋናል ቢሉ ኑሮ ወደ ትግራይ አይመለሱም። በደንብ ነጥቡን በደንብ እንድትከታተሉ ነው አድማጮች የተከታተሉት። ኖራቸው ምን ሳይኖራቸው ጉልበት የሌላቸው ስራ የማይሰሩት ግን በሬፊጂ ካምፕ ውስጥ እየተቀለቡ እንዲከርሙ ተደረገ። እነዚህ መንግስታዊ ያልሆኑ ድርጅቶች ህዝቡ በራሱ መንገድ ጥሏቸው እንደሚወጣ ካወቁ በኋላ የትራንስፖርት ድጋፍ ሰጡት፣ የስንቅ ድጋፍ ሰጡት። ወደ ቀየው ለመድረስ የሚያስችለው ስንቅ እንዲሸከም እስከ ሱዳን ድንበር መጨረሻ ላይ በመኪና እንዲያጓጉዙ ተደረገ። በዚህ መልኩ ክረምቱን አብዛኛው ስራ ሊሰራ የሚችለው ህዝብ ተመልሶ መጣ፣ ዘርቶ ከረመ። እንዳጋጣሚ ሆኖ የ77 ክረምት ዝናብ ጥሩ ነው የነበረው። በአገሪቱ በአጠቃላይ የ78 ምርት ሻል ያለ ነው የሆነው። የ78 ምርት ሻል ያለ ስለነበረ የቀረው ጓዝ 78 ላይ ተሰብስቦ ወደ አገሩ ገባ።
በአንዳመት ተኩል ውስጥ በመቶ ሺዎች የሚቆጠር ሰው ወደ ሪፊጂ ካምፕ ገብቶ ከሪፊጂ ካምፕ ነቅሎ ተመለሰ። በጦርነት ጊዜ ጦርነት በሚካሄድበት ቦታ ነው የሰራ። ህብረተሰቡ ህውሃት ያስርበኛል፣ እርዳታ ባገኝ ያስርበኛል፣ በረሃብ ይገለኛል ብሎ የሚያምን ቢሆን ኖሮ ሳይሰራ የሚመገብበት ሪፊጂ ካምፕ ውስጥ ቆድርሰ ነው ነበር። ከጥቂት ወራት በኋላ ነው ሰርቶ የሚኖረው ህዝብ የተመለሰው። ልጆቹን ህፃናቶቹን ሴቶቹን ትቶ ሪፊጂ ካምፕ ውስጥ ጉልበት ያለው ተመልሶ የመጣው እና በአንድ አመት ውስጥ ለጻ ግዛታችን እንደገና ተመልሶ ማንሰራራት ቻለ። ከዚህ ተማርነው ትምህርት በጣም መሰረታዊ ትምህርቶች አሉ። እንግዲህ አድማጮቼ ከዚህ ብዙ ነገር ተምራችኋል ብዬ ተስፋ አደርጋለሁ። ህዝብ መሃል የሚኖር የህዝብ ድጋፍ ያለው ሁሉ ጊዜ አሸናፊ እንደሆነ ከዚህ መማር እንችላለን። ሁለተኛ ነጥብ ደግሞ መማር የምንችለው የኢሳያስ አፈወርቂ ሰይጣናዊ አሰራር ምን ያህል ርቀት ሊሄድ እንደሚችል ከልጅነቱ ጀምሮ እንግዲህ እንደምታዩት በ1977 ወጣት ነው ሪሌቲቭሊ አሁን ካለበት ሁኔታ ማለት ነው። አሁን አንድ እግሩ ወደ ጉድጓድ ገብቷል። ግን ሁሉ ጊዜ አስተሳሰቡ ለእናቱም ቢሆን ምህረት የማያደርግ ሰይጣን እንደሆነ ነው የሚያሳያችሁ ይያልኩኝ። አድማጮቼ እንደዚህ እየተከታተልን ጥሩ ጥሩ ታሪካዊ የሆኑ መታወቂያ ያለባቸውን ወደ እናንተ እናመጣለን። ማይክሮፎን ሚዲያን ሰብስክራይብ ማድረግ አታቆሙ። ለሰብስክራይብ አድርጋችሁ ደግሞ የደወል ምልክቷን ብትጫኑ ቶሎ ብሎ ኖቲፊኬሽን ከዩቱብ ስለሚመጣላችሁ በየጊዜው የአፕሎድ የምናደርጋቸውን ለማየት ያመቻችኋል እያልኩኝ እዚህ ልሰናበታችሁ። እስከሚቀጥለው ጊዜ ድረስ እንግዲህ ሰላም፣ ደህና ዋሉ፣ ደህና ደሩ፣ ቻው።